ተማሪዎች ዛሬ የምንማረው ከኢትዮጵያ ሀብት ቅርስ ከሚለው ውስጥ እስከ 2014 የነበረውን የአመጋገብ ስነ ስርዓት የምንመለከት ይሆናል። ኢትዮጵያውያን በዛን ጊዜ አመጋገብ ስነ ስርዓታቸው እንደ አሁኑ ጊዜ በሳምንት አንድ ያልነበረ፣ በቀን አራቴ ነበር የሚመገቡት። ሳክስ ጀመርሽ እንዴ? ውሸት ሊመስላችሁ ሊገርማችሁ ይችላል፣ ግን እውነት ነው። ቲቸር ምን ጊዜ ነው የሚበሉት ግን? የሁሉ ጥሩ ጥያቄ። እንዴት መሰለሽ ጊዜያቸው ቁርስ፣ ምሳ፣ መክሰስና እራት የሚባሉ የመመገቢያ አራት ጊዜያቶች። ይህን ፈተና ላይ ስለማመጣው ያዙት። ቁርስ፣ ምሳ፣ መክሰስና እራት የሚባሉ አራት የምግብ ጊዜያቶች ነበሩበት። ቲቸር ግን አይፈነዱም። ለምን መሰለህ? በዛ ጊዜ የተለመደው በቀን አራት ነው እንጂ አሁን በሳምንት አንድ የሚበሉ ቢሆን ኖሮ በጣም ይርባቸዋል። ምን እሺ ነው ደግሞ ረሃብ? ረሃብ እሱን ኔክስት ቻፕተር ላይ እናየዋለን። አንደኛው ደግሞ ጀርባ ከፊት ያለችውን ነው። አንድ ደግሞ መድኃኒት ቤት ሰብሮ ገባ። ሌባ ነው ገባ። ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ መታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ ድጋር ቋርግ ቋንጣውን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሁፍ አየዛጋ ግርዛት ክፍል ይላል። አክብራችሁ ሰጥታችሁ በድጋሚ በጣም አመሰግናለሁ። ያው በስራሽ ነው እዚህ ከመጣሽ ታውቂያለሽ አይደል? አዎ። እና አንድ ነገር ግር እንዳይልሽ አስወዳሽ የምፈልገው ይሄ ስራ ከመጀመራችን በፊት አብዛኛው ስጋ ሴቶች ናቸው። አብዛኛው እዚህ ስራ ላይ ያሉት አብዛኛው የተሰማሩት እዚህ ስራ ላይ ሴቶች ናቸው። አዎ፣ ለኢንተርቪው ጊዜ ራሱ አብዛኛው ሴቶች ነው ያየሁት። አዎ፣ ከነዚህ ውስጥ ራሱ እናንተ ተመርጣችሁ ነው ምርጫ ማለቴ፣ በትምህርታችሁ በምንም በፈተናም ያለፋችሁ ማለት ነው። ወንዶች ይልቅ ሴቶች በተሻለ መንገድ ይሰሩታል ብዬ ስለማስብ ነው ስራው። ሴቶች አብዛኛው ሴቶች የምቀጥረው። ለመናገር የምፈልገው ነገር አለ። ጨርሰሃል? እኔ ምንም ብለው ነገር የለም። በድጋሚ ወይ ጠራኸኝ። ሳምራዊትን በደንብ ቢሮ እንድታይ ያስፈልጋለሁ። እንዴት ስራው እንደምችል በደንብ እንድታይ ያስፈልጋል። እሺ፣ ምንም ችግር የለም። ነይ። ከዚያም በፊት እዛሽ ጋር የባለፈው ስረጃልሽ ተቀብኛለሽ? እሺ፣ እሺ። አዎ፣ ከፍ ብልሽ። አዎ፣ ለኛው ላይ ለኛው ላይ በደንብ ከፍ ብልሽ ፈልግ። የለም ዝቅ በያ። እንደሱ ከሆነ ማለት ጎንበስ ብለሽ ፈልግ። ታሽጋ እሱ ጋር ፈልግ፣ እሱ ጋር ፈልግ። ቆይ ማን ስቶት ነው? በደንብ ፈልግ። ማ እየፈለግሽው አለ? ፈልጊው። ኧረ እዚህ ጋ የለም። ወደ ውስጥ ገባ ብለሽ ፈልግ። ማይ በቃ ካጣሽ ሂጂ፣ ሂጂ፣ ሂጂ። በቃ ችግር የለም ነይ። ጤና ይስጥልን ሀበሻ ካምፓም ነኝ። ባካት የምልርዳዎት። ሰላም። ትላንትና ዋይፋይ አስገብቼ ነበረ። እንኳን ደስ አለዎት። እና አሁን አይሰራም ለማመልከት ነበረ። ለመኛችን ዋይፋይ ተበላሽቶቦት ነው? አዎ ተበላሽቶብኝ። እኔ መቤት። ለምን ዳታዎትን አይጠቀሙም? ምን ማለት ነው ዳታውን አይጠቀሙም? ሲጀመር ዳታ ለመጠቀም እኳ አይደለም ዋይፋይ ያስገባዎት። ምናን ማለት ነው አልገባኝም። እሺ ስልክ ቁጥሮትን እባክዎ ይንገሩኝ። 0920 ኢንፎርሜሽን ልክሎታለሁ። እሺ 20 20 20 ልክሎታለሁ። እሺ ደርሶኛል። አንዴ ሊያ ዳታውትን ይጠቀም እኮ ነው የሚለው። ምን አይነት አሰራር ነው ይሄ? እሺ እባክዎትን ሰርቪስ ነምበሩን አንዴ ይንገሩኝ። 17 17 20 21 22 ደንበኛችን እዚህ ላይ እንደሚያሳየው ከሆነ ውዝፍ እዳ አለቦት። ውዝፍ እዳ? አረፍ ይበሉ። የናቴ ወላጆች ነው? ሰርተፍኬት ለመውሰድ ነበር። ላውጣሉ። እሺ እስቲ ጉዴሌ ኤፍ ወይኔ፣ ፋንታስቲክ ፉድ ፋይተር የሆነ ልጅ ዝም ብሎ ይብላ እንጂ ብሬን። አንድ ዲም የለም እንዴ? ዲል ደረጃ ነው። ይቅርታ፣ ለምንድን ነው ደረጃ ያልተጻፈው? እኛ ትምህርት ቤት ያው የተማሪዎቻችን ሞራል ለመጠበቅ ደረጃ የምንጽፈው ከአንድ እስከ 20 ለወጡ ተማሪዎች ብቻ ነው። ከ20 በታች አጽፉ። ስንት ተማሪ ነው ያለው ክፍል ውስጥ? 22 ተማሪዎች ናቸው ክፍል ውስጥ ያሉት።
22 ወይ ኒ ሄ ምንም ትምርት አይጠቅመም በቃ መርካቶ ሄዶ ሱቅ ይጠብቅ ይሻላል በዛው በደሞዙ እስካሁን ነው ደከፍላል እኝም ተስፋ ቆረጡ ማለት ነው ገበያ እንዳልዘገው እና ነገር ልበላቸው by the way not in and midenkay potential አለ ትልቅ potential አለ ትንሽ መስራት ብቻ ነው የሚጠበቅበት እዚህ ጋር እንግሊዘኛ አስተማሪ ራሱ ናቲ has a good potential አለ አማርኛ አስተማሪም ብሏል ናቲ ትልቅ potential አለው ብሏል ሂሳብ አስተማሪም ብሏል ናቲ has 1 million potentialዎች አንድ የሚያባዛለት ነገር ብቻ ነው የሚፈልገው አዎ ይገርማል በዘራችን ራሱ የሆነ ትምርት እንድንወድ የሚያደርጋ potential የሚባል ነገር አለ እስቲ በቀጣይ ካሻሻለን እናያለን ብዙም መጫንብራለን እና መሰግናለን እንደዛ ነው እኛም በሚንችለው አቅም እንረዳዋለን የቀጣይ ሴሚስተር ቅድመ ክፍያ መክፈል እንዳይረሱ አዎ ዛሬ ለpotential አዎ እሺ እና መሰግናለን ማስተዋል ወይኪ ለስቲንግ ሽንኩርቱን ከተፊ አይኔ እኮ ሊፈስ ነው ኖ ይስ እንኪያጁ ባክሽ ደሞ ፊትሽ እንደሱ አታኩፍሽ ባዮን ሰርፕራይዝ ነለፈሽ አላዩ ነኢዩ ሂማን ሄር ነው አላዩ እሺ ነይ ወርቅ ነው አላዩ የመኪና ቁልፍ አላዩ እሺ ነይ ዱባይ ደርሶ መልስ ትኬት ዱባይ ትኬት ከመኪና በለጠ እንዴ ብቻ ለማንኛውም ያው ሽንኩርቱን ከተፊ ዘይቱ እዛ ጋር አለልሽ ሌላ ምን አስፈልግሻል ምንጫው ኖ ኖ እና አፍሽን ተጠቀሚያ ማጣፈጫ ክሎር ባልትሽ ነው እንዴ ባክሽ እሱ 3 ብር ገብቷል ይቀር እኔ ሊደው እኔ ምለው ጋይስ የኑሮ ውድነት እንዴት ያያረጋችሁ ነው የኑሮ ውድነት ወይስ እኛ ሰፈር ብቻ ነው እንዴ ምንድነው ወዴት እየሄድን ነው እንዴ 5G ኔትወርክ እንደዛ አይፈጥንም እንዴ 5G ኔትወርክ አዲሱ ኔትወርክ ዋይፋይ እንደዛ አይፈጥንም የኑሮ ውድነቱ በቃ ውፍ ውፍ እኮ ነው በብርሃን ፍጥነት እኮ ነው በብርሃን ፍጥነት እየተተኮስን እኮ ነው በቃ ዛሬ ያየው ቀን ነገ የለም ነገ ያየው ቀን ደግሞ ይጨምራል ከነገ ወዲያም ያው ነው ውፍ ነው ውፍ ነው በቃ የኑሮ ውድነቱ በዚህ ከጨመረ መብላት ቅንጦት ነው የሚሆነው በቃ መብላት እንደ ቅንጦት ነው የሚታየው ዋው አሜዚንግ አየው ወይኔ ምንድነው ይበላል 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 እስኩስ አዩ ታድሎ ምንድነው ይበላል እንደዛ ነው የሚባለው በዚህ ከቀጠለ ማለት ነው በቃ በቀን 3 የከበላ ማንተ ያብታም ልጅ ነህ የቀባአት ልጅ ነህ አንተ በቀን 3 የከበላ ያብታም ልጅ ነህ እንደዛ ከሆነ የሚሆነው በቃ በዚህ ኑሮ ውድነት ከሄደን አረ ወዴት ይሄድን ነው እንዴ የመረን ኮና አሁን አዲስ አበባ ላይ በተለይ የ4000 ብር ደሞዝ ስለኛ ሆነ እንዴት ትኖራለ የቤት ክሬ ስት ነው 3500 ቡም ሻካላካ ይሰይፋል ምግብ አለ ውጪ ለብላብ ስትል ብትለሙ ውጪ እንደምታቆት ነው ውድ ነው በቃ ወንድ ልጅ ቆረጠ ቤት ትላለ ላጥላጥ ትላለ ዘይት ስትል 1000 ብር የደሞዝ ራሱ ዘይቱ ከደሞዝ በላይ ነው ሽንኩር ስንት ነው 45 ብር ትሰይፋል በቃ ሳትፈልገው ኑሮ ያጨልላል ትላለ ብቻ ይሄ ልጅ ወለጅ ወደፊት ምስታግ ብቻ አታስቡ በራሳ የመጀመሪያው ልጅ የዳይፐር ዋጋና የወርቅ ፍያ ጥንቀላተ ላይ ወጥቶ ኢቫን ጋር ይጽፍርባል ትላል ታብዳለ በራሳ የምሬን ነው ማለት ታብዳለ ቤት በኩል ኑሮን ገፋለው ምናም ትላል ኑሮ ወዴትም አይገፋም ፎቀቀማ ታረጋም አይንቀሳቀስም ጭራሽ ኑሮ እና እንደ ዘ ዎኪንግ ዴድ እርስ በርስ ሳንበላላ ጫካ ውስጥ እንደ አፖካሊፕቶ ያለን አደነን ሳምበላ መፍቴ ቢበጅልንስ ሄሎ እንትን በየአይነት ይኖራል በየአይነት ወይ ዝልዝል ቅቅል ይኖራል ኮሶ ሚገሊ መረቅ ያለው ቅቅል አደው ሽሮ አለ ነው ቀይ ወጥ ይኖራል አለ ስፒክ ዩ you like you want a snigger baka fatfat yale neger bitamatalin enten tibs neger kallo felgi tibs ye ethiopia tibs bro are you serious adellem wait share argulet tnantna betekristian silkin beltey melishe yisrewulle qedase renegnat rabishenyal kelish malatno siola afan kafta yitebekech no shi ኑሮ ቫይብሬት ሞር ላይ ይሁን እድሜ ከሚስ ኮል ይጠር ደሞ አገኛለሁ ከድር እንዴት ነበር ጉዞ በጣም ያበደ ነበር በቃ በጣም ከማበደ የተነሳ አማኑኤል ሆስፒታል ሁላ እናስገባው አስበን ለቃ ጉዞ ነው እንዴት ነው ተዝናና ምናምን አው እነት ነው ተዝናንተናል ግን ዱላ ያዙ ልጆች በመስኮት በኩል ለዚህ እየመጡ ይሮጣሉ ምናምን ከዛ በጥፊ ይያሉ ይያንዳንዱ በቃ ዛርስ እንዴ ዱላ ነበር ሸንኮራ የሚሸጡት ልጆች ያምን ሸንኮራ ነው ዱላ ነው እንጂ እንደውም የሆነ ሳለ ካንዱ ተቀበልኩትና የራሱን ዱላ እግናጨ ዋታ ያልኩ ጥንቅላታቸውን ይያልኩ ኦኬ ያው ሸንኮራ ነው ኤልያስ በላው ተቀብሉ እንግዲህ ምን አላውቁ ነበር ማን አይ ከድር አር ነው ማን በቃ ሚስቴክ ነው በቃ ሚስቴክ ነው ግን ፋጡማን አገኘዋል እሺ ተማሪዎች የዛሬው ክላስ አልቋል መውጣት ይችላል and
ደሞ ቤት ገብቼ ደሞ የቤት ክራይ ደሞ አልከፈልኩም። ኧረ ደሞ ደልጁ ወተት ይያል መጣብኝ። ቸር ቸር ደሞ ደሞዝ ደሞ ገና መሽ የሚሰጡት ነው ትምህርት። ቸር አቤት ቸር አንድ ያልገባኝ ቦታ አለ። ምኑን ያልገባ? ሁሉ አረባ ላይ ነው። አረባ አረባ እንደው አንድ ነገር አለኝ እንደው ሳውና ምናምን ራሱ ከገባው ቆየው። እሺ እሺ ቆይ አንዴ። ሰው መጣ አንዴ ከፈቱ ቆይ በር እበየ ሰላም ነው አባ። ይቅርታ አንዴ ፕሮቶኮል አልጠበቅኩማ። አልገባኝም እ ባይፎን ኤክስም ኖር አይፎን ሰርቲ ሊለኝ ወደ ኋላ ይቀረውን ኮዳነኝ። አባከ ወንድሜ ባክ ዝም አትበለኝ። በያ በራን ኮክተሽ ስትላጭ አይደብርሽም እንዴ? ያው ለኔ ማለት ነው ስማድል ስልኬን ምስጥ ሲበለው ምናምን ባሚር ያጣበቅኩ ምናምን ነው። እሺ ምን መጠቀም አይደብርም እንዴ? እኔ ራስ ጉዳይ ነው። ስራ ምን ፎክ ተካተልማ አሰራማ ዲ አሰራም ዲ ስራ ምን ወጣ ለምን አንተ ሳድበም? የራስ ጉዳይ ነው። አሁን እሺ አዳምጠኝ እንዴ። ይሄ ግጥም እኮ ያውኑ ግጥም እኮ ባር በለው በቃ ውጭ ሀገር ቤድኩ ኦ ምናምን ነው የሚሉት እኮ ራፐሮቹ። ወደዚህ ዳውን አዳምጠኝ በእናትህ። ያው በቃ ረሰክስ ማን ሰክስ ዝም ብለህ አዳምጠኝ። ይኸውልሽ በቃ ይሄ የሚገርም ነው። በዚህ ግን የሆነ እንዴ አንድ አመድ ምናምን ትወርዳለህ። ይሄን አዳምጠሽ እሺ። በሶስት ሄክታር መሬት ትልቅ ህንጻ ባጣ ጂ ፕላስ ዋን ገዛው አቤት የኔ ጣጣ። እባክህ ወንድሜ እባክህ እርዳኝ ጎዳና ሳልወጣ። እሺ ጭራሽ ኢንቨስተር ኢንቨስተር ብርናትና አንተ የኛ ቤት ወደ ታች እያደገ ጂ ፕላስ ዋን ይዘህ ትለምናለህ አይደብርም? ምን አይነቱ ነው በእናትህ? እና አሰራም እንዴ ልስራ እንዴ? ብሩ እናንተ ጋር እኮ ነው ያለው። እንዴ ልስራ ጦጣ ጊስጣ ሰላም። ኢትዮጵያና ግብጽ በአባይ ጉዳይ በጠረጴዛ ዙሪያ ሳይሆን በኳስ ሜዳ ዙሪያ ተወያዩ። ኢትዮጵያም በግድቡ ሙሌት ዙሪያ ሁለት አንኳር አንኳር ነጥቦችን አንስታለች። ግብጽ በበኩሏ ምንም አይነት ነጥብ አላነሳችም። ፓርላማ ላይ ጉሮዋን ስትነፋ የነበረችው ግብጽ ከጨዋታው በፊት ሺሻ ነፍታ ነው የገባችው ያሉም አልጠፉም። ለዝርዝሩ ከሞሳላ ጋውሩ ላላላላላላላላ መዓል ኡመክ ይሸቅለብ ኢትዮጵያ ሁለት ሽክሽክ ግብጽ ዜሮ መዓል ኡመክ ዋዋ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 ዋ
ጀምሯል። እኔም ሰርቻለሁ ፕሮባብሊ አይታችሁታል። እና እኔ ካልመከርኩ ማን ይመከራችሁ? ዮንዚማ ምን አለ? ነገር ሳይቀየር አይቀር ነው። ብቻ ለውጥም አለ። ለውጥ ግን ገብቷችኋል ማለት በሳምሰንግ እና በአይፎን የተነሳችሁትን ፎቶ ፖስት ማድረግ አይደለም ማለት እንዲገባችሁ ስለፈለኩኝ ነው። እዚህ ጋር ምን መሰላችሁ? የሆነ ትልቅ ለውጥ ሲኖር ወይ ስፖርት ሰርታችሁ ሊሆን ይችላል ወይ በመልክ ወይ የሆነ አይነት ሰርጀሪ ምናምን ምናምን ነገር ነው እንጂ ባለፈው አይፎን ካለው ጓደኛ ጋር ቦሌዎት የተነሳውን ፎቶ አድርገህ ለውጥም አለ። ለውጡ የሰው እንጂ የስልክ አይደለም ነው ሌል ማለት እየሞከርኩ ያለሁት። ሲቀጥል ደግሞ በማደግና በለውጥ መካከል ልዩነቱ ይግባል። እኔን ጨምሮ አደግን እንጂ አብዛኞቻችን እሱን ፖስት ያደረግነው ነገር ምንም ግሎው አፕ አላደረግንም። አዎ 13 ዓመቴ ነበር እኔ ፖስት አደረገው፣ አሁን 18 ዓመቴ ነው። የማደጉን እኮ ረዳችኋለሁ ማለት እኔም ስላደረግኩት ማለት ነው። ይሄ ስልክ እየቀያየራችሁ ግን የዛሬ 2 ዓመት በራስ ሳምሰንግ የተነሳኸውን ከዛ ደግሞ አሁን ከቨርጂኒያ አክስትህ ላይ አይፎን ስትልክል የተነሳውን ፎቶ አድርገህ ለውጥ ማለት እንዳትለኝ አልፈልግም። ይሉጡ ሁሉንም ትሬንድ ካልሰራን የምትሉ ሰዎች ግን ምናችሁን ነው የሚያማችሁ? አንቺ ትንሽ አካፊን እምቢ እንደውም ባለፈው ሎሊፖፓስ ቤት ስልክ እምቢ አላልከኝ? አንቺ እኛ ቤት እኮ ማለት ግብድዬው ኬክ አለ። አንቺ ብስኩት ከሰጠሽኝ ማለት ነው እሰጥሻለሁ እኮ እውነት። ኧረ ኧረ ልሸውደኝ አልፈ አንቺ ሰማይ ላይ ጨው እዚህ ስልክ ስም ላወቀ እንደተናገርኩት 300 ብር ሰጣለሁ። ጎቦሎ ቀርጣ ምን ችግር አለ? ምንድነው የስልኩ ስም? ስሙ ሀብ ነው አይደለም? ቴክኖ አይደለም? ኢንፊኒክስም አይደለም? ማ ምንድነው? ሳምሲንግ። ማን ነው ቀድሞ ያለው? ማን ነው? እኔ ነው ወይ? አንተ አላልክም? ዘርበል ማን ነው ከሁለታችሁ? እሺ በቁጥር ይዛለሁ ከአንድ እስከ 10።
ክረምቷ ዝናብ አረሳስታን ያላወራናት ወሬ አለች። እውነት ምር ያለኝ እኔ ሰሞኑን ይሁን ሁሌ ይሁን ግራ ገብቶኛል። ሰው አፍንጫው እንዴት ነው የሚጎረጉረው? እንደዚህ እስከ ሶስተኛው አንጓ ድረስ እንደዚህ ከቶ 360 ዲግሪ እንደዚህ እያሽከረከረ አእምሮን እየኮረኮረ እንዲህ እኔ እዛ ድረስ ምን አስኬዳችሁ? ቅርብ አይደል? ቅርብ አናቅም እንደኛ ቅርብ ነው ያለው አይደለ? እዛ ድረስ ሰረብለም ያለው እዛ ነው። በቃ እርግብግቢቱን ሊነካው በዚህ በኩል ጫፉ እንደዚህ እንደዚህ መቶ፣ አረ የሆነ ነገር ተበጥሳላችሁ። ሰርጀሪ እኮ ነው፣ ግለ ሰርጀሪ። ደግሞ እኮ አሳፋሪ ድርጊት ነው። ተደብቀን እናድርገው ብትሉ አሪፍ ነው። አደባባይ መሀል፣ አሁን አደባባይ መሀል እንደዚህ ይደረጋል? እንደዚህ ከቶ አደባባይ መሀል ወክ ያደርጋል? እንደዚህ አፍንጫ ውስጥ ከቶ በቃ ኮንፊደንሳችሁ በቃ ለእናት ሀገሩ ኒውክሌር እያብላላ ነው የሚመስለው። በቃ ኮራ ብሎ አደባባይ መሀል እንደዚህ እንደዚህ። ኧረ ሰላም ነው ልጄ፣ ና ልሳምህ እስቲ። ሰላም ነው ማዘር። አሰይ ምን ሆኖ ነው ማዘር? ደብሮትም እንደ እርሶ። ይቅርታ ልጄ፣ ጠሮብኝ እኮ ነው። ቲ ለአባት እንዳትናገር